ሰላም ውድ የኬቪቲው ቤተሰቦች አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ በሱፐር ታንክ ሲደግፉን እናመሰግናለን። አሚሊያ በከተማ ውስጥ ኡቅ ወደ ሆነው የልብስ መሸጫ እየገባች ሳለ የቡቲክን መስታወት እያጸዳ ከነበረው ዴቪድ ጋር ተጋጫለች። አሚሊያን በመበሳጨት ምንድነው ችግራህን ተማትረባ በማለት ስትጮህበት ዴቪድም ይቅርታ የኔ መቤት አስቤው አይደለም አቆሸሽኩሽ እንዴ በማለት ጠይቃታል። እሷም እንደ ድል ሆኖን ያልቆሸሽኩም በማለት ያዘችውን አይስክሬም ፊቱ ላይ ከቀባች በኋላ አንተ ግን ቆሸሻል በማለት ተሳለቀበታለች። ዴቪድም እንዲህ ማድረግ እንኳን ነበረብሽም በማለት ሲናገራት አሚሊያም ነበረብኝ እንጂ እዚህ ያለህን ቦታ አልተረዳሁም ማለት ነው እኔ ማን እንደሆንኩ ታውቃለህ በማለት ጠይቀዋለች። ዴቪድም ደንበኛ ተመስኛለሽ በማለት በትህትና ሲመልስላት እሷም ልክ ነህ እናንተ ማን ነህ በማለት ጠይቀዋለች። ዴቪድም ማን እንደሆነ ለማስረዳት ሲሞክር በማቋረጥ ተራይ ጽዳት ሰራተኛ ነህ ከዚህ ልታልፍ አትችልም በማለት በንቀት ተናገራለች። ግራ የተጋባው ዴቪድም በድጋሚ ራሱን ለማስረዳት ቢሞክርም አሚሊያ ዝም ብላ ማጥራትን ቀጥል እንዳንተ አይነት ማይረባ ሰው በትክክል ማድረግ የሚችለው ይሄን ብቻ ነው እንደዚህ አይነት ዝነኛ ቡቲክ እንዳንተ አይነት ሰውን እንዴት በሩ ላይ እንዲሆን እንደፈቀደ ማመን አልቻልኩም በማለት በንዴት ተናገራለች። ዴቪድም እንደምንም ንዴቱን በመዋጥ እሺ መቤት እባክሽን ግቢ በማለት መንገዱን ሲለቅላት እሷም ማን ያንተን ፍቃድ ጠየቀ በማለት ገፍትራው ታልፋለች። ወደ ቢቱኩም ስትገባ የቡቲኩ ሰራተኛ የሆነችው ሜልሳ እንደምን ዋልሽ መቤት መልርዳሽ በማለት ጠይቃታለች። አሚሊያም በመጀመሪያ የዚህን የተከበረ ቡቲክ ባለቤት የጽዳት ሰራተኛቸውን እንዲቀይሩ ማናገር ፈልጋለሁ ለምን ለነሱ የሚመጥን ሰው እንደማይቀጥሩ አላውቅም በማለት በንቀት ስትናገር ሜልሳም የኔም መቤት ተሳስተሻል በማለት ልታስረዳት ተሞክራለች። አሚሊያም በማቋረጥ እሱ ማይረባና ቦታውን ማያቀሰው ነው አንቺም ልትከራከሪለት ፈልገሽ ነው በማለት ስትጠይቃት ሜሊሳም ዴቪድ ማንነቱን እንዳትናገር የሰጣተን ምልክት በመመልከት አይ ልከራከርሽ አይደለም ደንበኛ ሁሉ ጊዜም ትክክል ነው በማለት መልስላታለች። አሚሊያ በመጨረሻም አንድ ምክንያታዊ የሆነ ሰው አገኘው ለማንኛውም ይሄንን ቀሚስ ፈልጌ ነው የመጣሁት በማለት ያዘችውን ፎቶ ስታሳያት ይሄ የዲዛይነር ሉሲና ቀሚስ ነው በማለት ተናገራለች። አሚሊያም ልክ ነሽ በጣም ትልቅ የሆነ ግብዣ አለብኝ እናም በጣም ውብ ሆኜ መታየት ፈልጋለሁ በማለት ስትናገር ይሄንን ታውቂ እንደሆነ አላውቅም ግን ዲዛይነሯ ለአንድ ዲዛይን አንድ ቀሚስ ብቻ ነው የምታዘጋጀው በማለት የቀሚሱን ውድነት ልታስረዳት ተሞክራለች። አሚሊያም ውድ መሆኑን እየነገርሽ ነው መቼ ስለ ዋጋው ጠየቅኩሽ እፈልጋለሁ እናም ይሄው ነው እነቱ ለመናገር እንደኔ አይነት ደንበኞች እንዴት መንከባከብ እንዳለባችሁ እንኳን አታውቁም ለማንኛውም ፈጠን ብለሽ ቀሚሱን አምጪልኝ መሞከር ፈልጋለሁ በማለት ታዛታለች። ቀሚሱንም በመሞከር ላይ ሳለች በጣም አምሮብሻል መቤት በማለት ተታሞግሳት አሚሊያም ሁሉም ነገር ስለሚያምርብኝ ነው በማለት በኩራት ተናገራለች። ዴቪድም ወደ መለኪያው ክፍል እየገባ በጣም አምሮብሻል መቤት በማለት ሲያሞግሳት አሚሊያም በመናደድ በድጋሚ አንተ ነህ ለምንድነው እሱን መስታወት ያጸዳ ያለው ነው ይሄኮ መለኪያ ክፍል ነው ውጣ በማለት ጮህበታለች። ዴቪድም መቤት ከትልቅ ቅርታ ጋር ስራዬ መስታወት ማጽዳት ብቻ አይደለም ግን ማንንም እዚህ ክፍል የመግባት መብት አለው እኮ በማለት ሊያስረዳት ሲሞክር አሚሊያም በጣም እያናደድከኝ ያለው ነፃነት ማግኘት ፈልጋለሁ ከመግባቴ በፊት መሞከር አለብኝ አንተ ማትወጣ ከሆነ እኔ ሄዳለሁ በማለት ተናገራለች። ዴቪድም ይቅርታ ጠይቋት ሲወጣ አሚሊያ ልብሱን መውሰድ ስለምትፈልግ እንድታሽግላት ሜሊሳን ጠይቃታለች። ሜሊሳም ይቅርታ መቤት አሁን ልብሱን መውሰድ አትችም ማስተካከል ያለብን ነገሮች አሉ በማለት ስትናገር አሚሊያም እሺ መቼ ነው መጥቼ መውሰድ የምችለው በማለት ጠይቃታለች። ሜሊሳም ነገ 5 ሰዓት በማለት ስትመልስላት አሚሊያ እሺ ነገ 5 ሰዓት እመጣለሁ እና ባክሽ ስመጣ ያጽዳት ሰራተኛ እንዲኖር አልፈልግም እሱን ፊት ለፊት ማየት አልፈልግም በማለት ታስጠነቅቃታለች። ከጥቂት ሰዓታት በኋላም ዴቪድ ውጪውን በመጥረግ ላይ ሳለ አንድ ፓብሎ የተባለ ወጣት በመስታወት ውስጥ ቀሚሶቹን መመልከት ጀመራል። ዴቪድም ይቅርታ ለምን ውስጥ ገብተህ በደንብ አትመለከታቸው በማለት ሲጠይቀው ፓብሎም አይ ለማየት ብቻ ነው የመጣሁት ፍቅረኛዬ ከኮሌጅ ልትመረቅ ነውና እዚህ አይቷ ወደደችው ቀሚስ እንዳለ ነግራኝ ነበር እናም ላይውን የመጣሁት በማለት ይናገራል። ዴቪድም የትኛው ቀሚስ እንደሆነ ልታሳየን ትችላለህ በማለት ሲጠይቀው ፓብሎም ይቻላል በድረገጾቹ ላይ ለጥፋችሁት ነበር በማለት የቀሚሱን ምስል ያሳየዋል። ዴቪድም አውቄው ነበር ሁሉ ጊዜም ዲዛይነር ሉሲያና አንድ ልብስ ስትሰራ ሁሉም ሰው እሱን ለመግዛት ይመጣል ነገር ግን ዋጋው በጣም ውድ ነው በማለት ሲነግረው ፓብሎ አዎ ገምታለሁ ለዛ ነው ለማየት ብቻ የመጣሁት ምናልባት የሚቀንስ ካለ ገዛለሁ በማለት ይመልስለታል። ዴቪድም ለምን ወደ ውስጥ አትገባም ምንም የምታጣው ነገር የለም በማለት ሲጠይቀው እሱም አዎ ልክ ነህ አመሰግናለሁ በጣም ጥሩ ሰው ነህ በማለት አመስግኖት ዴቪድ በመከራው መሰረት ወደ ውስጥ ይገባል። ሜሊሳም እንኳን ደህና መጣህ ምን ልርዳህ በማለት ሲጠይቀው ፓብሎም ሰላም ፍቅረኛዬ በቅርቡ ትመረቃለችና የወደደችውን ቀሚስ ለማየት ነበር የመጣሁት በማለት ይናገራል። الشام يتشالال يقميسو ፎቶ ይኖርሃል በማለት ተጠይቀው ፓብሎም አዎ በማለት የቀሚሱን ፎቶ ያሳያታል ሜሊሳም በጣም ይቅርታ እሱ ቀሚስ ተይዟል በዛ ላይ ደግሞ በጣም ልዩ ስለሆነ አንድ ብቻ ነው ያለው በማለት ስትናገር ፓብሎም እያዘነ ስለዚህ በጣም ውድ ነው ማለት ነው በማለት ጠይቃታል ሜሊሳም ባትገዛውም እንኳን መተመመልከት ትችላለህ በማለት ስትናገር እሱም በደስታ አመስግኗት ልብስ ወደ አለበት ክፍል አብሯት መሄድ ይጀምራል ፓብሎም ቀሚሱን እየተመለከተ ይገርማል በጣም ውብ ነው ፍቅረኛዬ በትለብሶ በጣም ያምርባት ነበር በማለት እየተናገረ ሳለ ዴቪድ ወደ ክፍሉ በመግባት ይሄን ያክል ወደዋል ማለት ነው በማለት ይጠይቀዋል ፓብሎም በደም እንጂ በጣም ውብ ነው እናም ደግሞ ፍቅረኛዬ የተመኘችውን ቀሚስ መግዛት ከቻልኩኝ በጣም ደስ ይላታል ራሱን የምትፈልገውን አይነት ቢሆን በማለት ይናገራል ዴቪድም እሺ የሆነ ነገር እናደርግ እኔ እናንተ ለባለቤቶቹ ስለሁኔታ ማስረዳት እንችላለን እና ምናልባትም የተወሰነ ቅናሽ ማግኘት የምትችል ከሆነ እኔ ምን ይመስልሃል በማለት ይጠይቀዋል ፓብሎም የሰሞን ባለማመን ከምርህና በጣም አመሰግናለሁ ግን ምንም ያክል ቅናሽ ብታደርግልኝ እንኳን ለመግዛት የሚችል አይመስለኝም በማለት ሲናገር ዴቪድም አታስብ ነገ 5 ሰዓት ሲልናና ምን ማድረግ እንደምንችል እናያለን ሁሉም ነገር ቀላል ነው በማለት ይናገራል ፓብሎም እሺ በጣም አመሰግናለሁ እመጣለሁኝ በማለት በተደጋጋሚ ካመሰገነው በኋላ በደስታ ወጥቶ ይሄዳል ሜሊሳም አቶ ዴቪድ ለምንድነው እንደዚህ የምታደርገው ለምንድነው ለደንቦኞቹ አንተ እንደሆንክ ባለቤቱ ማትነግራቸው በዛ ላይ ደግሞ የቀድሞ ሴት ልብሱን ለክተዋለች እና ነገ በተመሳሳይ ሰዓት ነው የምትመጣው በማለት በስጋት ስትናገር ዴቪድም አውቃለሁ ግን አንዳንድ ሰዎች እንዲማሩ ማድረግ ተገቢ ነው እናም በተገቢውና በስነ ስርዓት ማድረገው ከሆነ ምንም ግዳውታ አይታየኝም እባክሽን እኔ እስካዝሽ ድረስ እዚህ ቀሚስ ላይ ማስተካከያ እንዳታደርጊ በማለት ካዘዛት በኋላ ተዛዙን ስትቀበል አመስግኗት ይወጣል በቀጣዩም ቀን የቡቲኩ መግቢያ ላይ ፓብሎና አሚሊያ ሲጋጩ ፓብሎ በጣም ይቅርታ በማለት ይናገራል አሚሊያም ደሞ አሁንም አንተ ነህ የጽዳት ሰራተኛው አይደለም አንተ ስራ ፈት የሆንክ ሰው ነህ ይሄ ቦታ ውድ ቀሚሶች ብቻ የሚሸጡበት ቦታ እንደሆነ ታውቃለህ አይደለህ በማለት በንቀት ከተናገረችው በኋላ ጥላው ወደ ውስጥ ተገባለች ሜሊሳም ውዱን ቀሚስ በመያዝ የሆነ ቀሚስ በማለት ለፓብሎ ስታሳየው እሱም እያየሁት ነው ፍቅረኛ ይህንን ስትለብስ እንዴት እንደምትሆን እያለምኩ ነው በማለት በደስታ ይናገራል አሚሊያም እንዲህ ማለመን በትቀጥል ለሚሻለ ምክንያቱም ይሄ ቀሚስ የኔ እንደሆነ ታውቃለህ አይደለ በማለት ተሳለቀበት ሜሊሳም ተሳስተሻል የኔ መቤት ይሄ ቀሚስ የሚገባው ለዚህ ወጣት ነው ለፍቅረኛው ነው ገዛላት በማለት ተመለሰላታለች አሚሊያም ምን ማለትሽ ነው እኔ ኳስ ይዤው ነበር ስለዚህ የኔ ነው የማይረባ ነገር አታውሪ በማለት በንዴት ስትናገር ሜሊሳም ተሳስተሻል የኔ መቤት ቀሚሱን አላስያሹም ለክተሽ ብቻ ነው ሄድሽው በዛ ላይ ሁለታችሁም በተመሳሳይ ሰዓት ነው የመጣችሁት የሰጠሽኝን ተዛዝ ብቻ ነው የተከተልኩት ያለውት በማለት ተመለሰላታለች አሚሊያም ተዛዝ ነው ያልሹ ከማን ነው የተቀበልሽው ይሄንን እኔ ላይ የምታደርጊው ማን ነኝ ብለሽ ነው የምታስቢው በማለት ይገጨወችባት ሳለ ዴቪድ በመምጣት አሁንም እንደዚህ አይነት ባህሪ ያሳየሽ ነው ማለት ነው ራሴን ላስተዋውቅሽ ዴቪድ ይባላልው ከተማ ውስጥ እውቅ የሆነ ቡቲክ ባለቤት ነኝ እናም ይሄንን ቀሚስ የሱ ፍቅረኛ ላይ እንጂ እንዳንቺ አይነት ኩራተኛ ሴት ላይ ማየት አልፈልግም በማለት ይናገራል አሚሊያን በመደንገጥ ግን እኮ ይሄንን እኔ ላይ ማድረግ አትችልም ለጓደኞቹ ሁሉ ይሄንን ቀሚስ እንደምገዛው ነግሬያቸዋለሁ በዛ ላይ ደግሞ እኔ መልበስ የምፈልገው ይሄንን ነው በማለት ለማሳመን ብትሞክርም ሜሊሳም ይቅርታ ቡቲኩን ለቆሽ እንድትወጪ በትህትና ጠይቀሻለሁ በማለት ታዛታለች አሚሊያን በነዴት ለጓደኞቹ ሁሉ ስማቸውን ነው ማጣፈው በማለት ከዛተችባቸው በኋላ ወደ ፓብሎ በመዞር ላንተ ደግሞ ማለቀ ቀሚሱ እንደሚከፍልልህ እናያለን ምክንያቱም ስባሪ ሳንቲም እንኳን ያለሃት መስለም አንተ ማትረባ በማለት ተሳድባ ተወጣለች ፓብሎም ጌታዬ በጣም አመሰግናለሁ ግን ያን ያክል ገንዘብ የለኝም እናም ልጅቷ ልክናት የመጣሁት ምናልባት ቅናሽ የማገኝ ከሆነ ብዬ ነው በማለት እያዘነ ሲናገር ዴቪድም ስለሷ አታስብ እሷ እንደተረዳ ተዛት ተሰጥቷታል ይቅርታ መሄድ አለብኝ በማለት ጥሏቸው ይሄዳል ሜሊሳም ልክ ነው ይሄ ቀሚስ የፍቅረኛው ነው ይሄ የኛ ቡቲክ ላንተ የሰጠው ነው በፈለገችው ቀን መጣ ማስተካከል ትችላለች በማለት ስትናገር ፓብሎ ባለማመን እውነትሽን ነው በጣም አመሰግናለሁ በማለት ከልቡ ያመሰግናታል እሷም ነገ በጊዜ ለመምጣት ሞክር በማለት ስትናገር ፓብሎ በሚገባ እመጣለሁ እንደውም አሁንኑ ይዣት እመጣለሁ በማለት አመስግኗት ይሄዳል ፍቅረኛው ተይሳም ልብሱን በመልበስ እንዴት ነኝ አምሮብኛል በማለት ስትጠይቀው ፓብሎ የኔ ፍቅር በጣም ውብ ሆነሻል በማለት ይመልስላታል ቴሳም በጣም ወድሃለሁ አንተ በጣም ምርጥ ፍቅረኛ ነህ ምን ያክል እንዳስደሰትከኝ መገመት አትችልም ግን እርግጠኛ ነኝ ልትገዛልኝ ትፈልጋለህ በጣም ውድ ነው እኮ በማለት ስጋቷን ስትገልጽለት እሱም የኔ ፍቅር ስለ ገንዘብ አታስቢ የሚያሳስበው አንቺ ልዩ ቀንሽ ላይ ልዕልት መስለሽ መታየትሽ ነው በማለት ይመልስላታል ቴሳም ታውቃለህ ይሄንን መቀበል አልችልም ማሪ በጣም ውድ ነው በማለት ስትናገር ፓብሎም እንደሱ አትበይ ይሄ ያንቺ ቀሚስ ነው በማለት ይመልስላታል ዴቪድም ቀሚስሽን ያገኘሽ ይመስለኛል ወደድሽው በማለት ይጠይቃት እሷም በጣም ነው እንጂ ወደድኩት በጣም ውብ ነው ግን አልወስደውም በማለት ተናገራለች بيفيدم لمن ندهونا ستأيكات واجاوبت عمودنا وإنهم فكرنا يهني هالوجه إنديا وتعلفلجن بمالت مالس اللي تعلج بيفيدم إما بيت أنا جروش مالتنا يكأميس واجا بيني مش شفنا لانجنا اللي فكرنا عشان الرجل اللي عطوه مالت سياب سرعت السوام بالا معمن من كوين ريت أي معمن عالتلم بمالت تأيك وعلج السم لا سردش بهواتشك أن النعم سكين ستوني هوات راسها بمات تسيو من قرتك في الشالج بزا ላይ ደግሞ መቼም ቢሆን እጣፋን ታችን ምን ላይ ሊጥላን እንደሚችል እንደማናውቅ መርሳት የለብንም ስለዚህ ጓደኛዬ መቼም እንደዚህ መሆንን እንዳትተው በማለት ይመልስለታል ቴሳም በደስታ ስለዚህ ቅንነትክ ምን ያክል እንደምናመሰግን አታውቅም በማለት ስትናገር እሱም እኔን የምታመሰግኑበት ምክንያት የለም መልካም ምሽት ይሁንላችሁ በማለት ይሰናበታቸዋል ፓብሎም በጣም እናመሰግናለን ዴቪድ በማለት ሲሰናበተው ሜሊሳም ለመለካ ዝግጁ ነሽ በማለት ጠይቃታለች ቴሳም አዎ በደንብ በማለት በደስታ ለመለካ ተዘጋጃለች በነዴት ያበደችው አሚሊያ እስካሁን እነዚህን ማይረቡ ማስቀደማቸውን ማመን አልቻልኩም ለዚያ ማይረባ ማን እንደሆነ ካሳዩአለው በማለት ተያይዘው ይወጡ ያሉትን ቴሳና ፓብሎን ስትመለከት የሆነ ወረቀት መጣላቸውን ታስተውላለች ወረቀቱንም አስተካከነበበች በኋላ ፈገግ ያለች ስለዚህ አሁን ሁለታችሁም የት እንደምትማሩ አውቃለሁ እናንተ ማትረቡ አባቴ የትምህርት ቤታችሁ ዳይሬክተር መሆን በጣም ያሳፍራል አንድ ጥሩ ሐሳብ አለኝ በማለት እያሰበች ሳለ ዴቪድ የምረዳሽ ነገር አለ በማለት ጠይቃታል እሷም የለም እና ደግሞ መቼም ቢሆን ወደዚህ ርካሽ ሱቅ አልመለስም እንደኔ አይነት የተከበሩ ደንበኞች ከነዚህ የማይረቡ ሰዎች አሳንሰንም ታስተናግደው በማለት በነዴት ስትናገር ዴቪድም ለኔ ችግር የለውም እና መቼም እኛ ቡቲክ መገበያየት እንዳትች መታገድሽን ላበስርሽ ወዳለው በማለት ይመልስላታል እሷም ልታገድም ልጋበዝም ግድ አይሰጠኝም መቼም ቢሆን እግሬን አንተ ቡቲክ ውስጥ አላስገባም በማለት ስትጮህበት ዴቪድም ጥሩ ነው መልካም ቀን ይሁንልሽ በማለት ግድ ሳይሰጠው ጥሏት ይገባል አሚሊያ በመበለጧ በመናደድ ማን እንደሆነ ታያለህ በማለት እየዛተች እቅዷን እንዴት እንደምታሳካ ታስባለች አሚሊያ ለመውጣትም በመዘጋጀት ላይ ሳለች አባቷ ወደ ክፍላ በመግባት ልጄ የት ልትሄጂ ነው በማለት ጠይቃታል እሷም የፈለኩበት ነው የሚሄደው ምን አስጨነቀህ በማለት በንቀት ስትመልስለት አባቷም ማውራት እንዳለባቸው ይነግራታል አሚሊያን በመሰላቸት ስለምን እንደሆነ ስትጠይቀው እሱም በጣም ጨንቆኛል ልጄ ነገ የማይመጣ ያክል ነው እየመጣሽ ገንዘብ ያጠፋሽ ያለሽው ሳስበው በህይወትሽ አንድ አላማ መፈለግ አለብሽ ይመስለኛል በማለት ይናገራታል አሚሊያም በህይወት የማድረግ ስለመፈልገው ነገር አንተን አይመለከትም በማለት በንቀት ትመልስለት አባቷም ልጄ ቢያንስ አዳምጪኝ በማለት ይለምናታል እሷም በንዴት ምንድነው የምትፈልገው አባዬ በማለት ስትጠይቀው እኔ የምፈልገው በህይወትሽ አንድ ቁም ነገር እንድትሰሪ ነው ልጄ በማለት ይመልስላታል እሷም ምንድነው ከዚህ በላይ እንዳደርግ የምትፈልገው ነገር በሙሉ አለኝ በማለት ስትመልስለት አባቷም አው ምክንያቱም የኔን ገንዘብ የተጠቀምሽ ነው በማለት ይመልስላታል አሚሊያም አው ምክንያቱም የምትሰጠኝን ያንን ብቻ ነው መቼም ለኔ የሚሆን ጊዜ ኖሮ አያውቅም በማለት በንዴት ስትመልስለት እሱም አሚሊያ እንደምወድሽ በደንብ ታውቂያለሽ በስራዬ ምክንያት ነው ብዙ ጊዜ አብሬሽም አልሆነው በማለት ሊያስረዳት ይሞክራል እሷም አው እናም አሁን ያለሁትን ማንነት እንዲዝ ያደረገኝ ገንዘብ ነው በማለት ስትናገር አባቷ ተጨማሪ ሐሳብ በመናገር ሊያስረዳት ይሞክራል አሚሊያን በማስቆም በቃ አባዬ ለምን አትጣልኝም ስራህ እንዳይረፍድብህ በማለት በንቀት መልሳለት ወደ ስራዋ ስትመለስ ምንም ማድረግ ያልቻለው አባቷ እያዘነ ከክፍላ ይወጣል አሚሊያም የአባቷን መውጣት ተመልክታ ምስኪኑ አባቴ ያንተ ትምህርት ቤት ምርቃት ዝግጅት ላይ እንደምሄድ አታውቅም በማለት ያቀደችውን ተንኮል እያሰበች ትደሰታለች የቴሳ የመርቃት ቀንም ላይ ፓብሎ ውብ የሆነችውን ፍቅረኛውን እየተመለከተ በጣም አምሮብሻል ማሪ በመርቃቱ ላይ ከሚገኙ ሴቶች በሙሉ ውብ የምትሆኚው አንቺ ነሽ በማለት ሲያሞግሳት ቴሳም ተው ማሪ እንደሷ አትበል በማለት ትሽኮረመማለች ፓብሎም ከምሬን ነው ደግሞ ቆንጆ ብቻ አይደለሽም በጣም ጎበዝ ተማሪም ነሽ ጥረታችን በመጨረሻም ከፍሎናል እስከዛሬ የከፈለው ዋጋ አሁን ዶክተር እንድትሆኚ አስችሎሻል እጅግ በጣም ኮርቼብሻለሁ በማለት ካሞገሳት በኋላ ውሃ ሊያመጣላት እንደሆነ ነግሯት ይሄዳል የፓብሎንም መሄድ ስትመለከት አሚሊያ ወደ ቴሳ በመምጣት ዋው ቀሚሱ በጣም አምሮብሻል በማለት ስታደንቃት ቴሳም ግራ በመጋባት አመሰግናለሁ በማለት መልስላታለች አሚሊያን ለኔም ልክ እንዳንቺ ነው የሚያምርብኝ በማለት እየተናገረች ሳለ ፓብሎ የአሚሊያን መምጣት በመመልከቱ ምን እየሰራሽ ነው እዚህ በማለት ጠይቃታል አሚሊያም ምን ማለት ነው አባቴ የዚህ ትምህርት ቤት ዳይሬክተር ነው እዚህ ፕሮግራም ላይ ተጋብዤ ነው የመጣሁት እና ደግሞ ታውቃለህ እናንተ እንድትገቡ መፍቀድ ያለብኝ አይመስለኝም ምክንያቱም የፕሮግራሙ ፕሮቶኮል አላሟላችሁም በማለት በንቀት ተናገራለች ፓብሎም የማይረባ ነገር መናገርሽና ቆሚ አሁን ረፍዶብናል እንሂድ በማለት ለመሄድ ሲሞክር አሚሊያም ግን እኮ ዋና ፕሮግራም ያለው እዚህ ጋር ነው ያመልጣችሁ አይገባም በማለት ያዘችውን መጠጥ በቴሳ ቀሚስ ላይ ተደፋባታለች ፓብሎም በአሚሊያ ስራ በመናደድ ምንድነው ችግርሽ አንቺ ይብድ ለምንድነው እንደዚህ የምታደርጊው በማለት ሲጠይቃት እሷም ምክንያቱም ያ ቀሚስ ለኔ የማይሆን ከሆነ ለማንም አይሆንም እናም ለሁሉም ነገር እንደዚህ ነው የሚሆነው ምንም ነገር የኔ የማይሆን ከሆነ ለማንም አይሆንም በማለት ተናገራለች ፓብሎም ከአምሮሽ ውጪ ነሽ ማለት ነው እንደዚህ ማድረግሽን ማመን አልችልም በማለት ሲጮህባት አሚሊያም እንግዲህ ምናልባት ትንሽ እንደሱ ሊሆን ይችላል ግን አሁን ብትሄዱ ይሻላችኋል እዚህ የምትሆኑበት ምንም ምክንያት የላችሁም ይሄ ለእናንተ አይነት ሰዎች የሚሆን ቦታ አይደለም በማለት በንቀት ተመልሰላችኋለች የአሚሊያም አባት በቦታው ላይ በመድረስ አሚሊያ እዚህ ምን እየሰራሽ ነው በማለት ከጠየቃት በኋላ ወደነ ፓብሎ በመዞር ደህና ናችሁ ልጆቼ በማለት ጠይቃቸዋል ፓብሎም እያዘነ አይደለንም ልጅህ ይህንን ቀሚስ ማግኘት ባለመቻሏ ምክንያት ብቻ የፍቅረኛን ቀሚስ አበላሸችባት በማለት ሲናገር አሚሊያም አባዬ እውነታቸውን አይደለም በማለት ልታስተባብል ትሞክራለች አባቷም ልጄ ይህንን ማመን አልችልም ምንም እፍረት የለሽም ማለት ነው ለዚህ ቀሚስ ብለሽ እንዴት እነዚህን ሁለት ምስኪን ልጆች ትጎጃለሽ በማለት ሲጠይቃት እሷም እነዚህን ሁለት የማይረቡ ሰዎች ቦታውን እንዲያውቁ ማድረጌ አልጸጸትበትም ማድረግ ያለብኝን ያደረኩት በማለት በኩራት ትናገራለች አባቷም አሚሊያ ይህንን ማመን አልችልም በማለት ሲያዝንባት እሷም ምን ልታደርገኝ ነው ልታገደኝ ነው ለምንም ነገር መክፈል ወይም ኃላፊነት ኖሮብኝ ያውቅም እናም አሁንም አይኖርብኝም ያንተ ቅጣት ምንም ነገር አይቀየርም አባዬ በማለት ትናገራለች አባቷም ልጆቼ በጣም ይቅርታ አድርጉልኝ መቼም እንደዚህ አይነት ነገር ታደርጋለች ብዬ አስቤ አላውቅም ነበር በማለት ይቅርታ ሲጠይቃቸው ፓብሎም እሺ ጌታዬ ግን አሁን ምን ማድረግ እንዳለብን አናውቅም በማለት ይናገራል ቴሳም አሁን ቀሚሴ ተበላሽቷል እና ምርቃቴ ላይ እንደዚህ ሆኜ መሄድ አልችልም በማለት ስትናገር የአሚሊያም አባት ስለሷ አታስቢ አሚሊያ ብዙ ቀሚሶች አሏት እናም ሁሉም ልክሽ የሚሆኑ ይመስለኛል አሁን ወደ ቤት መሄድ እንችላለን እናም ከሷ ልብሶች ውስጥ የፈለግሽውን መውሰድ ትችያለሽ በማለት ይናገራል አሚሊያም በነዴት አይሆንም ያ ሊሆን አይችልም እየቀለድክ ነው አይደለ በማለት ተጠይቀው እሱም እየቀለድኩ አይደለም እናም ያንቺን ፍቃድ እየጠየኩሽም አይደለም ይሄ ነው የሚሆነው በማለት ውሳኔውን ያሳውቃታል አሚሊያም ግን እኮ አባዬ የኔ ልብሶች ናቸው እና ማንም የኔ የሆነውን ነገር መውሰድ አይችልም በማለት ስትናገር አባቷም አሁን ልብሶችሽን ስልኮችሽን እና ሁሉንም ዕቃሽን ተሰናበቻቸው እስካሁን በጣም አቅብጭሻለሁ ባለሽ ገንዘብ ምክንያት ከሰው ሁሉ ምትበልጭ በስሎ ይሰማሻል አሁን ከዚህ ጊዜ በኋላ የራስሽን ገንዘብ የራስሽ ማግኘት ትጀምሪያለሽ እና ደግሞ ስለ ግል ትምህርት ቤትሽ እርሹ ካላት በኋላ የመንግስት ትምህርት ነው የምትማሪ በማለት ጮህባታል አሚሊያም አይሁንም አባዬ ይሄንን እኔ ላይ ማድረግ አትችልም ልጅህ እኮ ነኝ በማለት በትለምነውም አባቷም አዎ እችላለሁ በማለት ይወስናል ወደነ ፓብሎን በመዞር ለተፈጠረው ነገር ለማካካስ የሜዲካል ዲግሪ ስኮላርሺፕ በሰጣችሁስ በማለት ሲጠይቃቸው ቴሳም ባለማመን ከምርህን ነው በጣም እናመሰግናለን ይሄንን ማመን አልችልም በማለት ደስታዋን ትገልጻለች እሱም ይገባችኋል ይሄንን ሁሉ አመት ምን ያህል እንደለፋችሁ አውቃለሁ ስለዚህ ይሄ ለእናንተ ነው በማለት ሲያበስራት ቴሳም ከምርህ ነው ምን ያክል እንደተደሰትኩ አያውቁም በማለት ታመሰግናችኋለች ፓብሎም በጣም እናመሰግናለን በማለት ሲናገር እሱም እኔንም ታመሰግኑበት ምንም ምክንያት የለም ልጆቼና ሙያችሁን ቀጥላችሁ ምርጥ ዶክተሮች እንደምትሆኑ አልጠራጠርም በማለት የሁለቱን ወጣቶች ህይወት የሚቀየር እድል ሰጥቷቸው ይሄዳል ከአመታት በኋላ ፓብሎ አሚሊያ በመተሰራበት ካፌ ውስጥ ለመስተናገድ ቁጭ ብሎ ሳለ አሚሊያ ምን እንደሚፈልግ ጠይቋለች ፓብሎም ይፈልጋውን ነገር እየነገራት ሳለ አሚሊያ ፊቱን በማስታወስ ፓብሎን አይደለ በማለት ስትጠይቀው እሱም አዎ ነኝ ይቅርታ እንተዋወቃለን እንዴ በማለት ጠይቃታል እሷም አሚሊያ ነኝ ከጥቂት አመታት በፊት በማለት ልታስረዳው ስትሞክር ፓብሎም አሁን አስታወስኩሽ በማለት ይመልስላታል አሚሊያም አሁን ዶክተር ሆነሃል ማለት ነው ደስ ይላል ፍቅረኛህ እንዴት ናት በማለት ስትጠይቀው እሱም በጣም ደህና ናት አሁን ሚስቴ ናት ተጋብተናል በጣም ስኬታማ የቀዶ ጥገና ሐኪም ሆናለች አባትሽ ምስጋና ይግባውና ግን እንዴት ነው አባትሽ በማለት ጠይቃታል እሷም በጣም ደህና ነው ሁለታችሁም ስኬታማ ስለሆናችሁ በጣም ደስ ብሎኛል እናም ፓብሎ በዚህ አጋጣሚ ይቅርታ ልጠይቅ እፈልጋለሁ ከጥቂት አመታት በፊት ስለተፈጠረው ነገር በጣም አዝናለሁ እውነቱን ለመናገር በጣም አፍሬበታለሁ ባለመብሰል ያደረኩት ነገር ነው በዛን ጊዜ ነገሮችን እንዴት መቆጣጠር እንዳለብኝ አላውቅም ነበር ግን ላመሰግንህ እፈልጋለሁ በማለት ስትናገር ፓብሎም ግራ በመጋባት እኔ ለምን እንደምታመሰግኝ በማለት ጠይቃታል አሚሊያም ምክንያቱም በተፈጠረው ነገር ምክንያት ብዙ ነገር ተምሬያለሁ የትህትናንና የጥረትን ዋጋ ተምሬበታለሁ ከዚህ በፊት ምን እንደሆነ አላውቅም ነበር ግን አሁን አውቄያለሁ አባቴ ይቅርታ አድርጎልኝ ነበር ግን እኔ መስራቴን ቀጠልኩ እና ደግሞ አሁን ከመንግስት ዩኒቨርሲቲ ልመረቅ ነው በማለት ስትናገር ፓብሎን በመገረም እንኳን ደስ አለሽ በጣም የሚደነቅ ነው እና በጣም አድንቄሻለሁ የሚሻለውን ነገር መርጠሽ በህይወትሽ በመቀጠልሽ ኮርቼብሻለሁ በማለት ያደንቃታል አሚሊያም ፓብሎን አመሰግናለሁ በማለት በህይወቷ በጥረቷ ስላሳካችሁ ነገር እያስተበች በኩራት ትሄዳለች ጥረት የህይወት ማጣፈጫ ቅመም ነው በዚህች ምድር ላይ በትህትናና በጥረት ጎዳና ላይ ተራምደን ያገኘናቸው ድሎች ለነገው ስኬታችን መሰረቶች ናቸው እና በመናገኘው አጋጣሚ ሁሉ ቅንነት ከኛ ጋር ይሁን የሰዎችን መልካምነት ረግጠን የምንሰራቸው ክፋቶች የወድቀታችን መሰረት ናቸውና ከፍታችንን ለምስጋና እንጂ ለትዕቢት አንጠቀመው እያለን የዛሬውን ቪዲዮ እዚህ ላይ አበቃን በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን